ውድ የሽንጌ ቲዩብ ቤተሰቦች አሁን የማሳያችሁ ሊፋን 6430 የተባለውን ተሽከርካሪ ነው። በቦዲ እንደምታዩ ድራባ ፎር ነው የሚመስለው። ሊፋኖች አብዛኛውን ጊዜ መረጃቸውን የምታገኙት በግራ ሳይድ በር እንደከፈታችሁ ታች ምልክቱ የምታያችሁ ጋር ወይንም በቀኝ ሳይድ በር ከፍታችሁ በሩ ሎክ የሚያደርግበት ወይም ታች እዚህ አካባቢ ይሆናል ማለት ነው። ከዚህ ካላገኛችሁት ሊሆን የሚችለው ኮፈን ውስጥ ነው። ኮፈን ከከፈታችሁ በኋላ ያሉትን የተሽከርካሪ ቦዲዎች ኦብዘርቭ ማድረግ ነው የሚጠበቅባችሁ፣ ወይ በግራ ወይ በቀኝ ሳይድ ማየት ነው የሚጠበቅባችሁ። የዚህ ተሽከርካሪ ኢንጂን ናምበሩ እዚህ ኢንቴክ ማኒፑል አካባቢ ዝቅ ብላችሁ እዚህ አካባቢ በኔቸሩ ሊፋን ረዥም የሞተር ቁጥር ነው የሚመታው። ሶ እዚህ ጋር ታገኙታላችሁ ማለት ነው። ፊት ለፊት ኢንቴክ ማኒፑል ስር ታች ዝቅ ብላችሁ እዚህ ዳይሬክሽን ታገኙታላችሁ ማለት ነው። ዘን ሻንሲ ቁጥሩ በቀኝ ሳይድ በዋናው ተሽከርካሪ ቦዲ ፍሬም እዚህ ጋር ታገኙታላችሁ ማለት ነው። ዘን ሌሎች ተሽከርካሪ መረጃዎችን የያዘ ፕሌት ደግሞ እዚሁ አካባቢ በቀኝ ሳይድ እዚህ ጋር ታገኙታላችሁ። ለምሳሌ ተሽከርካሪ ሞዴሉ ሊፋን 6430 እንደሆነ ይነግራቸዋል። ባለ 1.8 ሲሲ እና ባለ 98 ኪሎዋት አወር መሆኑ ይነግራቸዋል። ተሽከርካሪው ምርት ዘመኑ 2014 እንደሆነ ይነግራቸዋል። እና ቤዚክ መረጃዎችን ታገኛላችሁ። የዚህ ሊፋን ተሽከርካሪ መረጃ ይህን ይመስላል። እናመሰግናለን።